እነዚህ በጣም የሚያገርማችሁ ነገር እነዚህ ሰዎች የነዚህ ሰዎች አቲቲዩድ ልንገራችሁ። አንድ የእስቄ የእግዚአብሔር ነብይ እንደሆነ ያውቃሉ። የሚናገረው እግዚአብሔር እንደሆነ ያውቃሉ። ግን አይሰው እንደውም ይነዝናኑበታል። እንደ ሙዚቃ፣ የፍቅር ሙዚቃ፣ ክላሲካል ሙዚቃ በእግዚአብሔር ቃል ይዝናናሉ። ይህ ግን ለእነሱ ንገራቸው፣ እነዚህ ሰዎች ጋር ሄዶ እግዚአብሔር እንዲህ ይላል ብሎ መናገር እንደ ከባድ ነው። ሰው ፊት መቆም ራሱ ይከብዳል። እንኳን እንደነዚህ አይነት ሰዎች ጋር ከባድ ነው አገልግሎት ይሄዳል። አንድ ጊዜ የቸርች ግሮዝ በቸርች ግሮዝ ላይ የቤተክርስቲያን እድገት ላይ የተጻፈ አንድ መጽሐፍ ሳነብ አንድ ሰርቬ ነበር። ሰርቬ ተደረገ ቤተክርስቲያን የሚመጡ ሰዎች ላይ እሁድ እሁድ። እና አሁን በአሜሪካ ነገር ነው የተደረገው። በዚህ ሰርቬ ላይ እነዚህ እሁድ እሁድ ቸርች የሚመጡ ሰዎች ለምንድን ነው የሚመጡት የሚል ነው ሰርቬው። እና ብዙ ሰው የሚመጣው ዛሬ እንዴት ነው እሁድ ነው ዋና ሊድ ወይ ወይስ ስፖርት ሊድ ወይ ቲያትር ቤት ልግባ ወይስ ቸርች ሊድ ዛሬ ቸርች ሊድ ብለው የሚመጡ ቤተክርስቲያን መምጣትን ከመዝናኛ ጋር አውርደው የሚመጡ ሰዎች አሉ በጉባኤ ውስጥ የሚል ነው የጥናቱ ውጤት። እኔ ደግሞ ሳስበው እነዚህ አሜሪካ ውስጥ ያሉ ሰዎች እንደዚህ የተጠናባቸው ሰዎች እግዚአብሔር ነው የሚናገረው ብለውም ባለማወቅ ነው። እነዚህ እኮ በሕዝቅኤል ዘመን ያሉ ሰዎች እኮ እግዚአብሔር እንደሚናገር ያውቃሉ፣ ነቢዩ እንደሆነ ያውቃሉ። ከባድ ነው። በጣም የሚገርማችሁ ነገር እነዚህ ሰዎች ከሀገራቸው ከምድራቸው በኃጢአት በአመፅ እግዚአብሔርን አሳዝነው የእግዚአብሔር ቤተ መንፈስ ከቤተ መቅደስ ወጥቶ ቤተ መቅደሱ ተዘርፎ እስራኤል የእግዚአብሔር ሕዝብ ስለ እስቴት የመንግስታት አመሰራረት የራሱ ታሪክ አለው። አውሮፓ መንግስታት፣ የአፍሪካ መንግስታት፣ ሌሎች የዓለም ሀገሮች የራሳቸው ስቴት ፎርሜሽን አለ። ፖለቲካል የሆነ ሂስቶሪ ምናምን አለ ፎርሜሽን። የእስራኤል ግን እስራኤል የምትባለውን አገር ግን እግዚአብሔር ራሱ የፈጠራት ድንበሯን የከለለላት ህዝቡን ራሱ ያወጣና የፈጠረው በእግዚአብሔር የተለየ ህዝብ ነው። ይሄ ነገራቸው ወድሞ በምርኮ በስደተኞች በባቢሎናውያን እጅ በምርኮ ሆነው በእግዚአብሔር ቃል ላይ ያሾፋሉ። መመለስ በንስሐ መውደቅ ሲገባቸው፣ እግዚአብሔርን ፊት መፈለግ ሲገባቸው በእግዚአብሔር ቃል ላይ ያሾፋሉ። እግዚአብሔር ከዚህ ይጠብቅ። እና ሕዝቅኤልን አለው ግን ንገራቸው እነዚህ ሰዎች እነዚህ ምን ይገባል እዳ ነው የእግዚአብሔር እግዚአብሔር ጋር ሲያሸክም ምን ማለቸው። ግን እግዚአብሔር ግን ነገር ግን እግዚአብሔር እዚህ ከባድ አገልግሎት ሲሰጠው ግን ዝም ብሎ አይደለም የላከው። አንደኛ ምዕራፍ 2 ቁጥር 6 ላይ ሕዝቅኤል ምዕራፍ 2 ቁጥር 6 ላይ ምን ይላል? አንተ የሰው ልጅ ሆይ እነሱን ወይም ቃላቸውን አትፍራ። ኩርንችትና እሾህ በዙሪያ ቢኖርም በጊንጦች መካከል ብትቀመጥም አትፍራ። አያቸው ዝም ብሎ አይደለም የለቀቀው። እግዚአብሔር ለማን ጋር እንደሚለቀው ያውቃል። ስለዚህ መጀመሪያ ይሄ ለእግዚአብሔር ለሕዝቅኤል ኢንካሬጅመንት አትፍራ ብሎታል። ማ እግዚአብሔር አትፍራ ብሎታል። ይሄ አትፍራ በዚህ ኮንቴክስት ላይ የእግዚአብሔር ጸጋ ነው። ዕብራውያን 4:16 ላይ እንዳለው የእግዚአብሔር ጸጋ ማድረግ የማንችለውን ነገር እንድናደርግ ከእግዚአብሔር የምናገኘው ኃይል። ስለዚህ ጎድ ጌቭ ሂም ግሬስ ጸጋ እዚህ ጋር ሰጠው። አትፍራቸው የእኔ ጸጋ ከአንተ ጋር ስለሆነ
ምንም ሰዎች ፈልጉት ነገር ቢሆኑ አንተ ግን ይሄን ቃል ከመናገር አትፍራ። ምናቸው ነው አትፍራ ያለው? ምናቸው ነው? ከዚህ ቁጥር ከቁጥር 6 ላይ ስን አንደኛ አትፍራቸው ያለው እነሱነታቸውን አትፍራ። ሁለተኛ አትፍራ ያለው ቃላቸውን አትፍራ። እዚህ ጋር ደግሞ እነሱነታቸውን ሲል የሰዎቹ ማንነት ነው። ከሰዎቹ ማንነት ውስጥ ግን ሳሰላስል እግዚአብሔር መንፈስ ያስተማረ ምናልባት የፊዚካል ድብደባም ሊሆን ይችላል። ሊደበድቡት ወይም ሊገሉት እንደ አይነት ነቢያት ብዙ እንደ አይነት ደንጀር ስለነበረባቸው አትፍራቸው እነሱነታቸውን የሚለው ምናልባት ፊዚካል የሆነ ጥቃት ሊያደርሱብህ ይችላሉ ነው። ቃላቸውን አትፍራ ያለው ግን ምላሳቸውን አትፍራ ነው። The word እነሱ የሚናገሩትን ምላሳቸውን አትፍራ አለ። በዚህ በቁጥር 6 ላይ ስትመለከቱ እስኪ አንተ የተከበብከው በመሃላቸው ያለሃቸው ሰዎች ሰዎቹ እንደ ኩርንችት እንደ እሾህ እና ምንድን ናቸው? ጊንጥ ናቸው። የተከበቡ እንደዚህ አይነት ሰዎች ናቸው አትፍራቸው አለ። የሰዎቹ ማንነት ሲገልጽ አንደኛ ኩርንችት ናቸው፣ እሾህ፣ ጊንጥ። ይሄ ኩርንችትና እሾህ ኖርማሊ እንደዚህ እግዚአብሔር የተናገረው እነዚህ ሰዎች ኩርንችት ናቸው ማለቱ ምሳሌያዊ ነው። የማይመቹ የሚወጉ እሾህ ባለበት ጫካ ውስጥ ስትሄድ እሾህ ወቅቶ ደማምቶ ያያደማ የማይመቹ ለማገልገል የማይመቹ አንኮምፎርታብል የሆኑ ሰዎች ናቸው እሾህ ናቸው ይለዋል ማለት ነው። ጊንጥ ግን ጊንጥ ስፔሲፊካሊ ምላስን ማለት ነው። ጊንጥ ምላስ እንዴት ጊንጥ በበረሃ የሚገኝ መርዝ ያለው ሰው የሚገድል አውሬ ነው። ጊንጥ መርዛማ ነው። ያዕቆብ ምዕራፍ 3 ቁጥር 8 ላይ ምን ይላል? ምላስ የሚገድል መርዝ የሞላባት እረፍት የሌላት ክፉ ነገር ናት። ምንድናት ምላስ የሚገድል መርዝ ያለባት? ጊንጥ ምንድናት የሚገድል መርዝ ያለባት? ስለዚህ ልክ ንግግራቸው እንደ ጊንጥ ነው የሚነድፍህ፣ ግን አትፍራ። መርዝ ነው የሚለቁት፣ ንግግራቸው መርዝ ነው፣ ግን አትፍራ። በጣም ይገርመኛል። እረፍት የሌላት ናት ይላል ምላስ። ለምን ይሆን እረፍት ያጣችው? ለመናደፍ ለምሳሌ ሺስ ቢዚ ለመናደፍ ቢዚ ናት። አትፍራቸው። ይሄ ሰዎች በጊንጥ ሲነደፉ ወይም በእባብ ሲነደፉ አይዘር ኦር ወይ ይሞታሉ ወይ ቶሎ ህክምና ካገኙ ይድናሉ። በምላስ የተነደፈ ሰው ግን ሰንኮፉ በቀላሉ አይወጣም። አንዳንዴ ቁጭ ብላችሁ በልጅነታችሁ የሆነ ሰው የተናገራችሁ ጎረቤት ሙልጭ አርጋ የሰደበቻችሁ ትዝ አይላችሁ? ይመጣሉ። ሰንኮፉ እኮ ነው። ወይም ደግሞ የመስሪያ ቤት ሰዎቻችሁ ወይም የወዳጆቻችሁ የተናገሯችሁ በምላሳችሁ የተናገሯችሁ ነገር ይመጣል። አይድንም። እግዚአብሔር ካልፈወሰ በስተቀር በካውንስሊንግ ብዙ መጽሐፎች አሉ። በጣም የብዙ ሰዎች ችግር ከአንደበት ጋር በተያያዘ ነው። የብዙ ትዳሮች፣ የብዙ ሪሌሽኖች፣ የብዙ ቦታ ብጥብጥ ምንድን ነው? ይሄ በምላስ ይመጣ ነው። ያዕቆብ ምዕራፍ 3 እግዚአብሔር ቢፈቅድ አንድ ቀን በዚህ ጉዳይ ላይ ብቻ ብንነጋገር ደስ ይለኛል።
ስለዚህ ከዚህ በላይ ነገር ምላ አትፍራ አትፍራ ወለይ በዚህ መንገድ ነው እግዚአብሔር ወደዚህ ስለቀው ሁለቱን እንደዚህ አለ ሌላ ደግሞ ምን አረጋው እግዚአብሔር ሲልከው ደግሞ ምራፍ 3 ቁጥር ከቁጥር 8 እስከ 9 ላይ ምን ይላል እነሆ እኔ በእነሱ ፊት የማትበገር ጠንካራ አደርጋለሁ ግንባርህ ከባጩት ይልቅ እንደሚጠነክር ድንጋይ አደርጋለሁ ይሄ እግዚአብሔር አንድ ተልዕኮ ሲሰጥ አንድ ሚሽን ለአገልጋዮች ሲሰጥ እግዚአብሔር የሚያደርገው ቀረጻ ነው እነዚህ ሾ ግድ ኩንጭት በሚል እግዚአብሔር የገለጻቸው ሰዎች እግዚአብሔር ያዘጋጀው እሱ ምን አደረገው አንገት ግንባር ምን አደረገው እንደ ባጭው ጠንካራ አደረገው የማትበገር አደረገው ይሄ ማን ይሄ ባጭትና ማትበገር ዝም ብሎ ይሄ ፊዚካል እንደገና አቆ ግንባሩን እምነበረድ ያደርገዋል ማለት አይደለም ይሁ ፕሪፔር ውስጥ አዘጋጀው እነዛ ምሽኑን ያውቃል ታርጌቶቹን ያውቃል ኦዲየንሶቹን እግዚአብሔር ያውቃል በእነዛ መሰረት እግዚአብሔር እኔ አዘጋጃለሁ አይዞህ በጣም እኮ እግዚአብሔር የፍቅር አምላክ አሜን ዝም ብሎ ሜዳ ላይ ሰው ነው አይደል አስገዳጅ ነገር አድርጎ ይሄን እንደፈለግከ አይደል ይሁዱ ምሽኑን በትክክል ሲሄድ እንደሚልከው ምን አይነት ሁኔታዎች እንደሚያጋጥሙ እሱ ደግሞ እንዴት እንደሚረዳ በትክክል everything in order እግዚአብሔር ይመግል በዚህ መሰረት እስካሄድ he was ready ይሄ እግዚአብሔር ለሚሰጠን ጥሪና ተልእኮ እግዚአብሔር ግን ሲቀጽል የኛ willingness ያስፈልጋል የኛ ፈቃደኝነት ግን ያስፈልጋል አለበለዚያ ፈቃደኝነታችን የሚያስፈልግበት አንዱ ምክንያት መቀረጽ ያማል መቀረጽ ሂደት ነው ፕሮሰስ አለ አንድ እሳት ሲቀረጽ ለስዕል ሲቀረጽ እሳቱ ምንድነው ዱልዱም ነው ስለዚህ ዱልዱም ውስጥ እሳት ከመቀረጫ ውስጥ ሲገባ ላጥ ብሎ አይገባ እየተቀረጸ እያለ ነው እዛ ጫፍ ላይ ነው ሲወጣ ግን እሳቱ ሲወጣ ግን ወደ ስሙት ላይ ነው የሚወጣው ስለዚህ እግዚአብሔር ለአገልግሎት ሲቀርጽ በህይወት በክርስትና ህይወት ስትቀረጽ በሚያም ነገር ውስጥ ነው ስለዚህ ፍቃድ ያስፈልጋል ግን እግዚአብሔር ተናግሮኛልና እዚህ ቦታ ሄጄ አገለግላለሁ ብለ እግዚአብሔር የቀረጸን ጊዜ ሳትጠብቅ ብትወጣ ማን ነው የሚያገኝ ማን ነው የሚያገኝ ከባድ ስለዚህ ነው ይሄ ባል መነደፍ ይመጣል እሾህ ውስጥ መገብቶ መጠላለፍ ይመጣል ይሄ ምንድነው መገላለጹ አገልጋዮች ተስፋ ይቆርጣል ተስፋ የሚቆርጥበት ሁኔታ ይፈጠራል ለምን ዝግጅቱን አልጨረሰማ ግንባሩ ባጭት አይደለምማ ውስጡ አልተነከረማ አንድ ነገር ሲሰነዘርበት በርገት ይላል ያን ሁሉ ራእይ ይጥላል ስለዚህ እግዚአብሔር ሲያዘጋጅ በትዕግስት እመሙንም ችሎ መቀረጽ ያስፈልጋል ለዚህ ከሕዝቅኤል ሕይወት የምንማረው ይሄ ነው አሁን እስካሁን የተናገረው የነብይነቱን አገልግሎት የሚያከብዱት ነገሮች ውስጥ ከሰውጡ አንፃር ነው ያገኘው አሁን ደግሞ እግዚአብሔር እዚህ ምን ይለዋል ለእስቄል ለራሱ በምራፍ 2 ቁጥር 8 ላይ ደግሞ አሁን እግዚአብሔር ወደ ማን መጣ ወደሱ መጣ ወደ እስቄል አንተ ግን የሰው ልጅ ሆይ እኔ የምልህ ስማ እንደዛ አመጸኛ ቤት አታምጽ አፍህን ክፈት የምሰጥህንም ብላ አለው እስቄል ማለት ምራፍ 1 ስታነቡ ሰማይ ተከፍቶ የእግዚአብሔርን ዙፋን ያየ ጌታ የሰው ልጅ የሚመስል በዙፋኑ ላይ ተቀምጦ አየ ብሎ ኢየሱስ ክርስቶስን ያየ የእግዚአብሔርን ክብር ያየ በጣም ብዙ ሰማያዊና መለኮታዊ ነገሮችን ያየ የመጨረሻው ደረጃ እግዚአብሔር ከፍቶ ያሳየው ሰው ነው ነገር ግን እዚህ ደረጃ የደረሰ አገልጋይ መሆን ግን የፍጹምነት መለኪያ አይደለም አንተም እንደነሱ አመፀኛ እንዳትሆን መውረድ አለ መውረድ አለ
ትችላለህ? አመፀኛ ልትባል ትችላለህ? አላው እግዚአብሔር የብለን ስማ፣ አምሰጥህን ደግሞ ብላ፣ እንደነሱ ምን አትሁን፣ አመፀኛ እንዳትሆን። ስለዚህ የፈለገ ነገር ቢሆን አመፀኛ ነት አደጋ አለ። አንተ ራስህ ይህን ሁሉ ባሳየህም ግን እኔ አልኩን አንድ አገልጋይ አንድ ክርስቲያን እግዚአብሔርን ማዳመጥ ያቆመ ቀን ወደቀ። ፊኒሽ እግዚአብሔር ለሕዝቅኤል ሰማይ ገብቶም ዙፋኑን ላሳየው ሰው አመፀኛ እንዳትሆን፣ እንደነሱ ልትወርድ ትችላለ አደጋ አለው ብሎ ካለ እኛን ደግሞ ምን ይሆን እያለን ያለ አላቀ። ስለዚህ አመፀኛ የመሆን በሚናገራቸው ሰዎች ኢንፍሉዌንስ የመሆን አደጋ አለ። በሰዎቹ ደግሞ ኢንፍሉዌንስ መሆን ከመጣ ይሄ መልእክተኛ ምን ይጀምራል? መልእክቱን መቀየጥ ይጀምራል። ሰዎቹ ጋር ይስማማል። ኢስ ፊኒሽድ። ተጠንቀቃል። ደግ ነው እግዚአብሔር እንዳይወድቅ እንዳይወድቅ። እግዚአብሔር ችግር የለበትም የሰው ችግር። ለሕዝቅኤል አዝኖ እንጂ ለእኛ አዝኖ እንጂ እኮ ጓድ ችግር የለበትም። የአገልጋይ ችግር የለበትም። ፈለገውን ሊያስነሳ ይችላል። አዘንለት። ግን ሕዝቅኤል ደግሞ ይህንን የነቢይነት ጥሪ ሲቀበል የት ነበር? ጥሪው ሲመጣለት የት ነበረ? ይህንን ኢሹ እናነሳለን። በሰላሳኛው ዓመት በአራተኛው ወር በአምስተኛው ቀን ሕዝቅኤል አንዳንድ ላይ ነው። በኮበር ወንዝ አጠገብ በምርኮኞች መካከል ሳለው ሰማያት ተከፈቱ፣ እኔም የእግዚአብሔርን ራእይ አየዋል። ይሄ ኮበር ወንዝ የሚባለው አሁን ወደ ኖርዘን ኢራቅ አካባቢ ያለ ወንዝ ነው። እሱ ወንዝ ማለት ቴል አቢብ የሚባል ስፍራ እንደ ትንሽ ከተማ ያለች ስፍራ ላይ ያሉ ምርኮኞች የሚኖሩበት አጠገብ ያለ የወንዝ ዳር ነው። ራእዩ ሲያይ እዛ ከሌሎች ምርኮኞች ጋር ነበረ ማለት ነው። ሕዝቅኤል ደግሞ በእነዚህ ምርኮኞች መካከል ተሰብስቦ ነበረ። አይሁዶች ምኩራብ በሌለበት አካባቢ ብዙ ጊዜ በወንዝ ዳርና በባህር ዳርቻ ልክ በምኩራብ እንደሚያደርጉት ለያህዌ አምልኮ ያቀርባል። ሐዋርያት ሥራ ምዕራፍ 16 ላይ የምናየው እነ ጳውሎስ እነ ሊዲያን ያገኙት ወንዝ ዳር ሄደው ያገኙት ጳውሎስ ኖርማሊ እሁድ ወደ ምኩራብ ነው የሚሄዱ። በዛ በፊልጵስዩስ ከተማ ግን ምኩራብ ስላልነበረ ወደ ወንዝ ዳር ነው የሄዱ። ወንዝ ዳር ኖርማሊ አይሁዶች እና እንደ ግዛ ከአይሁዶች ጋር እግዚአብሔርን የሚፈሩ ሌሎች ሰዎች እግዚአብሔር ጋር ጸሎት የሚያቀርቡበት ስፍራ ነው። ስለዚህ ሕዝቅኤል በዛ ስፍራ ላይ ከምርኮኞች ጋር በዛ በኮበር አካባቢ ምን ላይ ነበረ ማለት ነው? ጸሎት ላይ ነበረ። እግዚአብሔርን እያመለከ ነበር። ካህንም ደግሞ ስለሆነ ለእግዚአብሔር እየማለደ ነው። ለሰው ምን እያደረገ ነበረ? እየማለደ ነበረ። ከዚህ ምን እንማራለን? ልክ ምን እንማራለን? አንድ ፕሪንስፕል ይሄ የመንፈሳዊ ስፍራ ስፒሪቹዋል ፖዚሽን የሚባል የመጽሐፍ ቅዱሳዊ ፕሪንስፕል አለ። በዚህ ስፍራ ላይ የመንፈሳዊ ስፍራ ማለት ምን ማለት ነው? በመንፈሳዊ ስፍራ ላይ ትክክለኛ የመንፈሳዊ ስፍራ ላይ ሳትሆን ከእግዚአብሔር ያለውን መስማት ከእግዚአብሔር የሆነውን ነገር ማየት የእግዚአብሔር እጅ በአንተ ላይ እንዲሆን በትክክለኛው ፖዚሽን ላይ መሆን አለበት። መንፈሳዊ ፖዚሽን ላይ የመንፈሳዊ ስለዚህ በመንፈሳዊ ስፍራ ስፒሪቹዋል ፖዚሽን የአንድ ክርስቲያን የአንድ አገልጋይ ከእግዚአብሔር ለመስማት እግዚአብሔርን መስማት በሚችልበት ፖዚሽን ላይ መቆም አለበት። እግዚአብሔርን መስማት በሚችል ማየት በሚችልበት ፖዚሽን ላይ መሆን አለበት። መንፈሳዊ ፖዚሽን ላይ ካልሆነ ግን የእግዚአብሔር እጅ በሌለበት ስፍራ ላይ
ሪስፔክት ማድረግ አይቻል። በዛን ጊዜ በአይሁዶች በኤርሚያስ 29 ላይ እንዳነበብነው ተበታሪክም ደግሞ እንደምናውቀው እንትን ነው እንደዚህ እንደ ኮንሰንትሬሽን ካምፕ አልነበሩ በምርቆም ይሆኑ የምንስ የዙር ነፃነት አላቸው ቤት መመስረት ዳር መመስረት ቢዝነስ ማድረግ ፍሪ ናቸው ሪላቲቭሊ እስኪ ከነሱ ጋር የመሆን እድሉ ነበር ግን አይደለም የት ነበር ጸሎት ላይ ነበር ስለዚህ ትክክለኛ የመንፈሳዊ ፖዚሽን ለአንድ ለእግዚአብሔር ለተጠራ ሰው ከዚህ ከእስኪኤል ኮንዲሽን ምንድነው ጸሎት አምልኮ በርግጥ ካህንም ስለሆነ የእግዚአብሔር ቃል ትክክለኛ የእግዚአብሔር ድምጽ የምንሰማበት ከእግዚአብሔር የሆነው ራእይ የምናይበት ትክክለኛ መንፈሳዊ ፖዚሽን ከዚህ ፖዚሽን ውጪ ሰው ከሆነ በብዙ ከእግዚአብሔር ላይ ማየት አይችልም ከእግዚአብሔር መስማት አይችልም የእግዚአብሔር እጅ ከኔ ላይ የለም የሚል ሰው ፖዚሽኑን ነው ማስተካከል ፖዚሽን ላይ ሳትቆ በህይወት እግዚአብሔር ያለውን አላማ ልታገኝ አትችልም። ትክክለኛ መንፈሳዊ ፖዚሽን ላይ ሳትሆን እግዚአብሔር ባንተ ህይወት ውስጥ ያለውን ፈቃድ ማግኘት አትችልም። ይሄ ነገር እንዲሆን ሰው ምን መሆን አለበት? በትክክለኛ መንፈሳዊ ፖዚሽን ላይ መሆን አለበት። ይሄ ትክክለኛ የእግዚአብሔር መንፈሳዊ መርህ ነው። እስኪ በዛ ስፍራ በጸሎት ስፍራ ሆኖ ትክክለኛው መንፈሳዊ ስፍራው ላይ ባይሆን ኖሮስ እስኪል የለም ብሎ እግዚአብሔር ከዛ መምጣት ይቀር ነበር? በጭራሽ። ለምን? እግዚአብሔር ሰው አለው። እስኪል ነው ቢስ ያረገው ያልፈዋል እንዳልፈ እግዚአብሔር እጅና እግዚአብሔር ድምጽ እንዳልፈ በመንፈሳዊ ስፍራችን ላይ እንዴ እግዚአብሔር ይመከራል ያለው መንፈሳዊ ፖዚሽን ትክክል ካልሆነ ሁሉ የህይወታችን every part of our life እያንዳንዱ የህይወታችን እንትን ሁሉ ሆኖ ነው መንፈሳዊ ፖዚሽናችን ደግሞ ትክክለኛ ከሆነ ሁሉ ነገራችን ትክክል ነው ይሄ አብሶሉት የሰው ውድቀቱ የክርስቲያን ውድቀቱ የአገልጋይ ውድቀቱ የአገልጋይ ስኬቱ ከቆመበት መንፈሳዊ ፖዚሽን ነው የሚነሳ ሌላ ምስጢር የለውም ሌላው ከእስኪኤል ህይወት የምንማረው ትልቁ ነገር እስኪኤል የተናገረውን ያገለገለውን ነገር የኖረ ሰው ይሄ ከባዱ በዚህ ዘመን ያለው ከባዱ ነገር አገልግሎት ካለ ማስተማር ካለ መኖር ግን ይከብዳል ከእስኪኤል ህይወት የምንማረው ሁለቱም አገልግሎትና መኖር ሁለት የተለያዩ ነገሮች ቢሆንም በአንድ አገልጋይ ህይወት ውስጥ ግን ጥምር መሆኑ የግድ መኖር ያለባቸው ነገሮች ናቸው ስለዚህ እስኪኤል በዚህ ከእስኪኤል እንማራለን ይህንን ከጌታ ጋር ለማየት ምን አለው እስኪኤል የእስኪኤልን ህይወት እግዚአብሔር በአንደበቱ የተናገረው ምንድን ነው ምን አለው በፊትህ ጓዝህን በትከሻ ላይ አስቀምጥ 12:6 ላይ በምሽትም ተሸክመው ውጣ አንተ ለእስራኤል ቤት ምልክት አድርጌሃለሁ ዋው የእግዚአብሔር ምልክት ይሄ የህይወቱ የመንፈሳዊ ህይወቱ ጣሪያ ነው ሌላ በጣም ያስደንቀኝ ነገር ልንገራችሁ 24:24 ላይ እስኪኤል 24:24 እስኪኤል ምልክት ይሆናችኋል እሱ እንዳደረገው አደርጋላችሁ ይህ በሚሆንበት ጊዜ እኔ ጌታ እግዚአብሔር እንደሆነ ታውቃላችሁ እስኪኤል የሚያደርገውን ስታደርጉ እኔ እግዚአብሔር አምላክ እንደሆንኩኝ ምን ታደርጋላችሁ ታውቃላችሁ እሱ በሚያደርገው የሚያደርጋቸው ነገሮች እንደውም አልተዘነዘቡም የሚያደርጋቸው ነገሮች ሁሉ እግዚአብሔር አምላክ መሆኑን የሚገልጽ ሃሌሉያ ህይወት ይሄ ነው አገልጋይ ህይወት በቃ አንድ አገልጋይ በህይወቱ እግዚአብሔርን ካላሳየ ቢግ ፌለር መጥምቁ ዮሐንስ ምን
ምናለ እኔ በውሃ የማጠምቀው እሱ ለእስራኤል እንዲገለጥ ነው። እሱ ለእስራኤል እንዲገለጥ ብቻ ነው። የመጥምቁ ዮሐንስ አጀንዳ ክርስቶስን መግለጽ ብቻ ነው። ሌላ አጀንዳ የለው። ሌላ የአገልግሎት አጀንዳ የለው። እኔ እሱ ክርስቶስ እንዲገለጥ ነው። መጡና አንድ ጊዜ ለመጥምቁ ዮሐንስ ረቢ አሉ፣ አንተ በዮርዳኖስ ስለ እሱ የተናገርክለት ሰው እኮ በዮርዳኖስ ማዶ እያጠመቀ ነው፣ ሰው ሁሉ እሱን እየተከተለ ነው አሉት። ሙሽራይቱ እኮ የሙሽራው ነች። ድምፁን ለመስማት ባጠገቡ የሚቆም ሚዜ ግን የሙሽራውን ድምፅ ሲሰማ እጅግ ደስ ይለዋል። ያ ደስታ የኔ ደስታ ነው። እሱም አሁን ተፈጽሟል። እሱ ይልቅ እኔ ላንስ ይገባል። ሃሌሉያ! ይሄ ትክክለኛ የክርስቲያን አገልጋይ ህይወት ነው። እስኬል እንደዚህ አይነት ህይወት ነበር። አንተ ያደረግከው የምታደርገውን ሌሎች ሲያደርጉ እኔ እግዚአብሔር እንደሆኑ ይታወቃል። ሃሌሉያ! የመጨረሻ ነገር ልንገራችሁ። አንድ ምስሌ ካለኝ እግዚአብሔር ሰማይ ከፍቶ ራእዩን ለምን አሳየ? ምንድን ነው እግዚአብሔር የፈለገ? ዋይ ኦፕን ሰማይ ከፍቶ የእግዚአብሔርን ዙፋን የዙፋኑ ሩም ጌታን በዙፋን ላይ ቁጭ ብሎ ያ ሁሉ መለኮታዊ ነገር እግዚአብሔር ለምን አሳየ? ምክንያቱም በዛስ ጊዜ እዝቅኤልን ምዕራፍ 8 ስትሄዱና ስታነቡ የእስራኤሎች አመፅናና ተመልከታለሁ። በቤተ መቅደስ ውስጥ እንዲህ ካሳየው በኋላ ምዕራፍ 9 ላይ ምዕራፍ 9 ቁጥር 3 ላይ ምን አለው መሰለ? ምዕራፍ 9 ቁጥር 3 ላይ ይሄንን ካሳየው በኋላ በዚህ ጊዜ የእስራኤል አምላክ ክብር ከነበረበት ከኪሩብ ተነስቶ ወደ ቤተ መቅደሱ መድረክ ሄደ። እግዚአብሔርም በፍታ የለበሰውን በጎኑም የጽሕፈት ዕቃ ማደሪያ ነገበውን ሰው ጠራው። እግዚአብሔርን በኢየሱስ ደሳለም ከተማ ሁሉ ሂድና በውስጡ ስለተሰራው ጸያፍ ተግባር ሲያዝኑ ሲያለቅሱ በነበሩ ሰዎች ላይ ግንባር ላይ ምልክት አድርግ አለው። እኔም እየሰማ ሌሎችን እንዲህ አለ፣ በከተማ ሁሉ እርሱን ተከትላችሁ ግደሉ፣ አዘኔታና ርኅራኄ አታሳዩ፣ ግደሉ፣ ሽማግሌውን፣ ጎልማሳውን፣ ልጃገረዱን፣ ሴቱን፣ ሕፃኑን ፈጽሞ አትዋጡ። ነገር ግን ምልክቱ ያለበትን ሰው አትንኩ ከቤተ መቅደሱ ጀምሮ። በዚህ እስራኤል በሰራው ኃጢአት ምክንያት የሚያዝኑ የሚያለቅሱ በእግዚአብሔር ፊት ሰዎች ነበሩ። መዝሙር 74ን ስታነቡ በአንተ በመገናኛ ስፍራ ላይ ጠላት ፎከረ ይላል። መዝሙር 74 ጊዜ ብኖር ባነቦ ደስ ይለኛል፣ ግን አነ ስለዛ ስለ ቤተ መቅደስ መፍረስ እንደዛ ሰው ምን ያህል ዲፕሊ እንዳዘኑ የሚገልጽ እንትን ነው አዘኑ። ስለዚህ እግዚአብሔር እነዚህ ሰዎች ጥያቄ አላቸው። እውነት እግዚአብሔር የአብርሃም የይስሐቅ ያዕቆብ አምላክ ነው ወይ? እውነት እስራኤልን የመረጣት ልዩ ህዝብ ነን ወይ? እውነት አንድ ጊዜ በዛ በቤተ መቅደስ ውስጥ በእግዚአብሔር ተመላልሶ አድሮበታል ወይ? ይህ ሁሉ ውርደት በእስራኤል ላይ የደረሰው የታለ እግዚአብሔር ብለው እየጠየቁ ያሉ ይጠይቃሉ። እነዚህ ሰዎች የሚያዝኑ የሚያለቅሱ እግዚአብሔር ግንባራቸው ላይ ምልክት ያደረገባቸው ሰዎች ለዚህ